ሃሁ ሚዲያና ቲዩ ሃሁ ሚዲያና ቲዩ ምን ነው በቂሴ መጣ? የኔታ ይሉም እንዴ? አለችም ትዋብ ቅስትምርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ። ወላጃም ጣሉኝ አላት የስድስት ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘን የታለማስነበብ እየጣረ። የሰራኸው ተንኮል አለ? የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክሶንኩና ጓደኞች የሳቁብኝ። ምንድን ነው ጥያቄው? እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አውጥተው ጠየቁኝ። ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ። አልሰማሁም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ። ሌላ ቀን ዛሬ ደግሞ ለምንድነው ትምርት ቤት ያልሄድከው? ብላ ተቆጣችም ትዋብ ገበያ ሄዳ በቀልና ጌሾ ገዝታ ስትመለስ። ልጇ አቦቸር ሰፈር ውስጥ አገኘችው። በእድሜ ከሚተካከሉት ጋር በጣቶቹ መሃል ያለችውን ብዮ ወደ ጉድጓዳ ለመክተት እየተፈጨረጨረ ሳለን ይደረሰችበት። የኔ ታባረሩኛ እዚች ደጅ ብትደርስ ባለንጋ ይልቃለሁ አሉኝ አለ ጠይም ፊቱ ላይ ቅያሜ እየተስተዋለበት። ለምን? ተቆጣችም ትዋብ አለንጋቸው እንደበቀባቸው አላውቅም። ከጫፍ ቆረጡ ቦርሳዬ ውስጥ የደበቅኩትንም እኔ አይደለሁም ሁሌ ሳልሰድባቸው ይሰድቡኛል። ጥፋ ከፊቴ ባለንጋ ነው የምሸልጥ እያሉ ያስቦኩኛል። የማን ልጅ ማን ይቀጣል? አመረረች ምትዋብ። በፊትም ቢሆን የሃይማኖት ሰዎችን አትወድም። ምክንያትሽ ምንድን ነው ቢሏት አባቴ ትላለች። አባቷ መጾም መጸለይ የሚያበዙ ሰው ፊታቸው ቀርቦ ይፍቱኛ አባ ብሎ የሰራውን በደል ሲናዘዝላቸው የሚገስጹ ናቸው። ቀን ቀን ሐዋርያው ይስተልኳቸውን ሲፈጽሙና ሲያስፈጽሙ ይውሉና ጀምበራሽ ቆልቁላ ወደ ማደሪያዋ ስታዘግ እሳቸው ማረቂያዋን ተጎንጭተው ሙቅ ሲላቸው ጥምጣማቸውን ፈተው ቀበቷቸውን አላልተው በመሸበት ያድራሉ። የምትዋብ አባት ባለቤታቸውን አበሳጭተው በመሸበት ስለሚያድሩ ብቻ ሳይሆን በሰፈር መንደርተኛ ለመወገዝ ሰበብ ስለሆናቸው ብቻ ሳይሆን በስደተኛው መድኃኒዓለም ስም ዣንጥላ ዘርግተው ምስል ደረታቸው ላይ አንጠልጥለው ያለ ቤተ ክህነት ፈቃድ ገንዘብ ሰብስበው ለግል ጥቅማቸው በመዋላቸው እስር ቤት ቤታቸው ሲሆን የነምት ወብስ መንጋገር ያርሶ ሆነ። ሳር ቅጠሉ ዘመድ ጎረቤቱ ጣት የሚቀስርባቸው ሰድቦ ለሰዳብ ያሳልፎ የሚሰጣቸው መሰላቸው። ከማታውቃቸው ወንዶች ጋር መሄድ የጀመረችው ከዚያን ጊዜ ጀምሮ ነው። ቤተሰቦቿን ለመርዳት ወደ ቤቷ ገባችና ጥቁር የረዘመ ሻሿን አሰረችው። ቀሚሷን አስተካከለች። መበስበስ ከጀመረ መቀመጫው ከተበላ ካርቶን ውስጥ ያደፈ ነጠላዋን አውጥታ ትከሻዋ ላይ አኖረችው። ቤቱን ለቀው ከመውጣታቸው በፊት ጠላ መኖሩን የሚጠቁመውን ጣሳ አፉን ከመሬት ባገናኘ ሙቀጫ ላይ ተቀምጦ የሚያሳየውን አርማ አስገባቸው። ቤቱ ተቆለፈ። እንትዬ አሳይሻለሁ። እሺ የኔታህን? አይ የማይመጣው ልጅ እኛ ስንማር ከኛ ጋር የማይማሩና ብዙ ነፍጥ የሚወጣው ልጅ ሰነፍ በለው። ከማይመጣው ልጅ የበለጠ የማይመጣው ትልቁ ልጅ ዛሬም አልመጣ ይላል አቦቸር ያሳሰበው ይመስል። አመዳም ጠይም ፊቱን እያሻሸ ወላጅ አሰዳቢ በለው። ላይመጣ ነው አይሄደው። አንድ ቀን የኔታ ከሽንት ቤት እስኪመጡ ድረስ ብድግ አለና እሳቸው ሰክረው ጎርፍ ውስጥ እንዴት እንደተንገዳገዱ እንደሚወድቁ እያሳየ ሲያስቀን ደረሱበትና እስከ ሩቅ ቦታ ድረስ አባረሩት። ይህን አሳዳጊ የበደለውን ውጣጭ በድንጋይ በሉት አሉንና ሁላችንን ላኩን። እኛ ግን ፈንክተን ከጭንቅላቱ ደም እንዳናስወጣበት ብለን ወዳልሄደበት ቦታ ድንጋይ ወረወርን። ከዚያ ቶሎ ቶሎ መሸና ወደ ቤታችን ተበታተንን። ለምትዋብ አቦቸር ልጇ ብቻ ሳይሆን ጓደኛዋም ጭምር ነው። ጥያቄዎቹን አትሰለቻቸውም።
ቀን ደግሞ እናቱ ምትዋብ ከገበያ ስትመለስ ያቺ ሽጉርጉር ቀለም ያላት ጭር ያለቻን ዶሮ አባሮ እንቁላሎቿን ሲሰባብር ደርሳበት እንዴ ምን ይሆንክ ነው ቁጣ እየመጣ ቁላሎች ጣሉ ጣቶችን እያስወጣቸው ይላል ባስኳሊ በጨጫ መዳፉን በራፊ ጨርቅ ያጸዳ አየ ልጅ ነገር ከሳምንት በኋላ የሚፈልፈሉትን ባጭር ተቀጫቸዋለህ አንተ እሱ ቀን እስኪሆን ድረስ እንቁላሎች የሚኖሩ ከሆነ ታፍነው ይሞታሉ ይኮ ነው አጥፍተሃል አቦቸር ከኩርፊያ ጋር ዶሮዋን አታጥባተኛ እንቁላሎች ከታ ከምታስጨንቃቸው ላያቸው ላይ ከምትቀማጥባቸው መጀመሪያውኑ ለምንድን ነው ጫጩቶቹን እንቁላሎች ከታ የምትወልዳቸው ኩርፊዋ እየተገፈፈ ይመጣና ቅፍ አድርጋ ትስመዋለች እና ልጆቿን ታስጨንቃለች አታስጨንቅም አይደል አቤት ሀሳቦቹ ሲያስናኗት ሌላ ልጅ የመጨመር ሀሳብ የላትም 50 ቢወልዱ 50 ነው ጉዱ ከተባረከ ይበቃል አንዱ ማለት ታዘወትራለች ልጇን ያልወደደ ባይወለድ ትመርጣለች ከጎረቤቶቿ ጋር ውሽማዬ ነው ሰርሽብኝ ዶሮሽ ስትበተንብኝ በሚሉ ሰበብ አስባቦች በተጋጨሽ ቁጥር እሷን ለማበሳጨት አቦቸር ላይ ይወርዱበታል አቦቸር አባቱን አያውቅም እናቱም አባቱን አታውቅም አባቱም ልጁን የሚያውቅ አይመስልም የኔዳ ሁሉ ነገር ቀን በቀን ይጠይቁኛል የምን ጥያቄ ነው እሱ የአባት ስም ይያሉ ነው ምን ትዋብ አትላቸው ስላቸው ግዜ ልጆቹ ይስቁብኛል እነሱ ግን አባት ከየት ነው የሚያስመጡት ስም ሲጠራ ያንቺ ስም ሲሰሙ የማልቀሳቅ ስለሚስቁብኝ ቆይቼ ነው ሁሉም ሰው ገብቶ ካለቀ በኋላ ለትምህርት የምገባው እያለወደድኳቸው ነው ለዙ ልጆች አሁ ያስጠናዋቸው እኔ ነኝ እንዳይረሳቸው አድርጌ ግን ይሳደባሉ ስድብ ነው የሚያደርጉኝ እናደድና ደብደብ አደርጋቸዋለሁ እስኪያለቅሱ ድረስ አፍንጫቸውን አስደምቼ በልህ ከንፈሩን እየነከሰ በወሰደባቸው እርምጃ እየተደሰተ ምንትዋብ የሀሳብ መርከብ ይዟት ይሄዳል በጥያቄ ባህር ላይ እየተሳፈረች በጥርጣሬ ካፒቴን እየሾፈረች ይህ ልጅ ማን ነው? የየትኛው ወዳጄን ነው የሚመስል? ሸበላ ነበርኩ ትላለች እናቱ ዳሌ ሲሞን አደር ያልፎ አግዳሚውን አይነ ጠልፎ የሚያስቀር ተማሪ አልቀረኝ መምህር ሎሌ አልቀረኝ ጌታ ወታደር አልቀረኝ ኮሎኔል ሞኖክሲዮስ ቢሆን ያላም መላለስኩት ቀበቶ ታጣቂ አልነበረም ትላለች ስለ ትላንትና በተወሳ ቁጥር ይህንን ሰፈርን ደጉን ጭሰንበት አልፈናል ተጫጭሰንበታል ማለት ታዘወትራለች ምትዋ አረ ብሎ ወሬውን ላሟሟቀ እንዴታ የዚያን ዘመን ፍንዳታዎች ፍሞ ነው ይመጡና የታለች ሉባንቻ ልናጫጭሳት ነው ይላሉ ሉባንቻዬ ነበር የሚሉኝ በእግሩም ማዕዛዋ የሚወዳደራት የለም ሉባንቻ ንጣት ሰፈራቸውም ለየት የሚል ነው ጧት ጧት ጭርታው ጭር የሚለው ቃል ከሚገልጸው በላይ ጸጥ ይላል ከሰዓት በኋላ ደግሞ ጭርታውን አስደንግጠው ለማባረር ባስነጓሪ ቃላት ይሰዳደባሉ ምድር ጥቁር ቆባን አናቷ ላይ ከደፋች በኋላ ግን የሁሉም ምላስ ለስልሶ ፍቅርን ለማዜም ይቸኮለ ይመስላል አካባቢውም የገበያ ህል ግርግር ይበዛዋል ንግድ ይጧጧፍበታል የሚያድንም የሚታደንም ሞልቷል ማታ ማታ ያው የሚነገር አይደለም በጨዋ አነጋገር ሆድ ጾሙን ሁሉ እንዳያድር ከማያውቁት ገላጋርም ቢሆን አንሶ ላይ ጋፈፉበታል ይህን ይመስላል የአቦቸር ሰፈር ከብዙ በጥቂቱ ይነገርለት ከተባለ ምን ትዬ ወደዛ እንዳታይ አላት ባገጩ ጎረምሶች ተሰብስበው አላፊ አግዳሚውን የሚለክፉበት ድድ ማስጫ ተብሎ የሚጠራ ቦታ እያሳያል ለምን ግን አለችው ይለክፉሻላ ሸምሱ ሻይ ቤት ቁጭ ይላል እንግሊዝ ስናይ የአት ወንዶች የሚወርዷትና እሷም ወደ መኝታ ቤት የምትወርዳቸው ሴት ሲያዩና እናትን ትመስላለች ይሉኛል አንድ ቀን ተናድጄ ሌላ ሰው ሻይ በጠጣበት ብርጭቆ ቲቪውን ላንቆጣቁጠው ነው የጨዋ ልጅማ እንደዚህ አያደርግም እነሱማ ዝም አስብሉኝማ አያቅትም ትላለች እናት ሳቋ እየመጣ
እኔ ታቶልቲን በፊት ቆንጆ የሆነችዋን ጄኔቨር ሎፔዝ የምትባለዋን አክተር ትመሲ እንደነበር ለሁሉም እንዲሰማ ጮክ ብዬ ስነግራቸው ጎረቤት እስኪሰማ ድረስ አቆብኝ። ከመወለድ በፊት አይተሃት ነበር ወይ አሉኛ። ባላይሽስ እናቴ አይደለሽ እንዴ? ሳልወለድ በፊት ምን እንደምት መሲ ማወቅ ያቅተኛ? አያቅትም ትላለች እናት ሳቋ እየመጣ። ፊልሙ ሳያልቆጣውላችኋ እነሱ እኮ ተሳድቦ ስድብ ሲያልቅብኝ ማለቅስ መስሏችኋላ ይላል አቦቸር ብልጠት የሚታይባቸው አይኖቹን እያቁለጨለጨ። ቄስ ትምህርት ቤት ደረሱ። ይሄ ነው ትምህርት ቤታችን። እዚህ ሰፈር ካሉ ቤቶች አንደኛ አሮጌኛ ቄስ ትምህርት ቤት ነው አለ ዘመም ወዳለና ጭቃ ወደ ተመረገበት ቤት ጣቱን ሰዶ እየጠቆመ። ያስተማሪ ስም ማን ይባላል? የስማት አይመስልም። ስማቸው ማን ነው? የኔታ ጠየቀ አቦቸር። አው የፊደል አስተማሪ የኔታ ነው። ሌላ ስም አልወጣላቸውም። አንድ ቀን ግን ሰከሩና በጠላ ከበሰ በዙ። በኋላ ከእንግዲህ የኔ እዚህ ቄስ ተማሪ ቤት ዳይሬክተር ነኝ አሉኝ። ትንሽ ቆዩና ምናችሁ ነኝ ብለው ጠየቁም። አሁንም ጠየቁን። ስንረሳ ገረፉን። ሌላ ቀን እንዳይረሰኝ አስታውሽኝ እንጂ ውስጥ በተለያየ ዜማ የሚደመጡ ድምጾች። የኔታ የምትዋብን ድምጽ ሰምተው ከመማሪያው ቤት ወጡ። የሚቋጩ ዘነጠላ ይዘው ጺማም ሽማግሌ ሁለቱም ሲተያዩ ደነገጡ። አቦቸርን ሊያስደነግጠው የቻለ ድንጋጤ እና በትንሽዬ ፊቱ ላይ ላብ ታየ እየበዛ መጣ። የኔታ አይናቸውን አይኑ ውስጥ እየፈለጉ ያለ እስኪመስል ድረስ አዩት። በቀስታ በቀስቃዛ ድምጽ ከስድስት አመት በፊት መሆኑ ነው አሉ። በባለ ጊዮርጊስ ልክ ነው አለች ምትዋብ በመገረም አናቷን እየነቀነቀች። ያኔ ዶሮ ማለቂያ ነበር ያለውት። ምትዋብ ነጠላዋን ለባብሳ አስፋልት ዳር ቆማለች። አልፋ አግዳሚውን ስትማትር ከሩብ ሰዓት በላይ አሳልፋለች። ሀምሳዎቹን ያጋመሱ የሚመስሉ አንድ ጠምጣሚ ባጠገቧ ላይ አልፉ ሲሉ አባ ያሳልሙኝ አለቻቸው። ቄሱ ጥያቄዋን ተግብረው ሊሄዱ ሲሉ እንዲያው ማስቸገር ባይሆንብኝ ያዘጋጀኋት ጸበል ጸዲቅ ነበረችኝ፣ እርሶ ማዕዷን ቢባርኩልኝ። የቄሱ ምላሽ እምቢታ አልሆነም። ተያይዘው ወደ ምትዋብ ቤት ሄዱ። ዳቦን ከመቁረሶ በፊት መጀመሪያ ቤቱን ጸበል ቢረጩልኝ እንዴት ደስ ይለኝ ነበር። ይኸው ጤና የመታወ ከጀመረ ሰነባብቷል አለቻቸው። ሌቱን ደግሞ በቅዠት ነው ማሳልፈው። ጸበሉ ተዘገጃጅቶ መርጨት ጀመሩ። ሳሎኑ ተረሽቶ ሲያበቃ መኝታ ቤቱ የሚድረሰው አለችና መግቢያውን አመላከተቻቸው መራቻቸው። እንዲህ ያለ እምነት እያለሽ እንዲህ ባለ ርካሽ ቦታ መገኘትሽ ቅር ያሰኛል አሉና መርጨታቸውን ሲከተሉ ምንትዋብ ካልጋው ክፍል ወጣችና የመኝታ ቤቱን በር ዘጋችው። ቄሱ የመቆለፍ ድምጽ ሰምተው ዘወር ሲሉ ብቻቸውን ናቸው። መገረም ልባቸውን ገዛው። የኔ እህት ዝም። የቀረኝ ቦታ የለም፣ ሁሉንም ቦታ ረጭቼልሻለሁ። ዝም። የኔ እህት ምን እያረግሽ ነው? አንድ ያጠፉት ጥፋት አለ፣ ዋስ ካልጠሩ ልፈታውት አልችልም። እንዴ ምን ነው? ምን አጥፍቼ ማንን በድዬ? ይለምኗት ገቡ። ምን ነው የውሃ ልጅ? ምን ነው የመብርሃን እህት? እንዲህ ያለውን እኮ ሐሳብ ያሳደረብሽን መንፈስ እክድ ሀበዩ። ምን ነው ልጄ? ምን በደልኩ? ስተት ብዬ ተከትየሽ ቤትሽ ጸበል ከመርጨት በቀር የሚያውቁት ሰው ካለ ዘመዶ ወየንሳ ልጆ ደውዬ ልጥራውና ባስጠሩት ሰው ፊት ኃጢያትዎን እናዘዛለሁ። የቅርብ ዘመድ ከታ አባቴ ልውለድ? ለራሴ በገንዘብም በዘመድ ምንም የሌለኝ መናጢ። ኪሴ ላይ እንኳን ማድራት ከጀመረ ስንትና ስንት ቀኑ። እንግዲህ የሚበጀውትን ለመምረጥ ምርጫው በጀው ነው። የማይመስል ነገር መጠየቅሽ ነውር አይሆንብሽም? የኔ እህት ኧረ የማይሆን ቀልድ ይዘሻል። ፍላጎቴን ካላሟሉ ያለ እህል ውሃ እንደተከረቸመ ቦይ ይቆያሉ
አረ ልጅ የቄሱ ልመና የበረታ ሲመጣ ልቡ ሐሴት ያደረገ ነበር። ቄሱ በሆነው ነገር እየተደናገጡ ህልምም እንዲሆን እየተመኙ አንድ ነገር ተናገሩ። ይኸውልሽ አሁን የምልሽን የምትፈጽሚ ከሆነ የምትፈልጊውን ነገር በእጅሽ ይገባል አሏት እለተናንቋቸው። ምን ይፈልግብኛል? ተረጋግታ ጠየቀች ምንትዋብ። የቄሱ መርበትበት ደስ እያሰኛት የምሰጥሽ ቁጥር ልብ ብለሽ ስሚ። የወንድሜ ልጅ አለ ማሙሸት የሚባል ስልኩን ሲያነሳ የዚህን ሰፈርና ቤት አድራሻ ስጪውና እንዲያገኘኝ አድርጊ። ተደውሎለት መጣ። አጎቴ ምን ሆኗል? አለ ተደናግጦ። በእዳ ተይዘው ነው። የጠጣበትን አልኮል እንኳን ባፋቸውም ደጅ አልዞረ። ታዲያ ምን የምን ዳን ያለበት? እንደዚህ ላለው ቀላል ጥያቄ መልስ መስጠት አለመደብኝ ስትይ ቄሱ ድምጻቸውን አሰሙ። አራንቺ ሴት ጥርፍሪ ምንድነው እንዲሚያወሻክትሽ? ይኸውልህ ልጄ ነገሩ እንዲህ ነው አሉና ከመጀመሪያው ጀምሮ ይተርኩለት ገቡ። ይህ ሁሉ ሲሆን የተዘጋባቸው በር አልተከፈተም። በማሙሸት ፊት ላይ የማመንም ሆነ ያለማመን ነገር አይታይም። እሺ ስንት በከፍልሽ ነው አጎቴ ነጻ የሚሆነው? አለ ኪሱን እየደባበሰ። 25 ብር ከ75 ነው። እሺ አልኳቸው። 75ቷ ምንድናት? አንተ እንደውዬ የጠራሁበት ነው። ቄሱ የርግማን ዶፍ ያዘንቡባት ጀመር። አመሻሹ ላይ ቄሱ ራሳቸውን ለውጠው የተከፈለበትን ገላ ሊጎበኙ ሞቅ ብሏቸው መጡ። ይህ ሁሉ ከሆነ 6 አመት አልፎታል። በማክስቱ የቄስ ትምህርት አልነበረም። በማክስቱ ማክስትም እንዲሁ ሳምንት ወር ትምህርቱ ተቋረጠ። ለምን ቢባል የፊደል አስቆጣሪውን አይናየው የሚል በመጥፋቱ። አንድ ቀን ያንን ነገር ቋጣርቼ ደረስኩበት። ይሄ የኔታን ስም ገብረ መስቀል አለች እያንዳንዱ ፊደል ረገጥ አድርጋ። ጭቃማ ወራት አለፉ። ሊመዘገብ ወደ ትምህርት ቤት ሲወሰድ እንዴ አላቦቸር በአዲሱ ሹራብ እጅ ጫፍ ንፍጡን እየጠረገ አንደኛ ክፍል ተመዝግቤ ሰማል። አጠገቤ አስተማሪ የሚያስቀምጣቸው ልጆች የጨርቆ ሰፈር ልጅ ነህ ወይ ሲሉኝ አይደለው ነው አይደለም ሙላ ለምን ነኝ በል እንጂ ትላለች እናቱ። የሰፈሩን ስም የሚያስገድምን ተገኘ ብላ ያሽቁኛል። እነማን? የጨርቆ ሰፈር ያልሆኑ ልጆች። ምን ይሉሃል? እንግዳ ሲመጣባችሁ የፎቶ አልበም ከጎረቤት ተውሳችሁ ነው ለእንግዳ የምታሳዩት ይሉናል። ምንቴ አንድ ልጅ ደግሞ ምን አለኝ መሰለሽ? የእናንተ እናቶች 12 እስኪሞሉ ድረስ ይሰባሰቡና ባለ 2 ብር 40 አልበም ይገዛሉ። ከገዙ በኋላ ያዋጡ ሰዎች 3 ፎቶ ያመጡና ይከቱበታል። ከዚያው ኦዶ እጣ ያወጣላቸው ሰው እስከ ሳምንት ድረስ አልበሙን ቤት ያቆየዋል ብለው እየሳቁ አበሸቁ። ሲያበሽቁ አትብሸቅላቸው እሺ? ብሸሽቅ አስለምጅኛ እንዳልበሽቅላቸው። አስተማሪው ባዶ ታውችን ሙሉ ብለው ጠያቄ ጠየቁ። እናቴ ውሃ ጠጣች ካለ አባቴ ክትፎ ዳሽ ተብሎ ሲጠየቅ ዳሽ በሚለው ቦታ ክትፎን አፈቀው ብለው መልሱን ጻፈ ብለው ያላልኩትን አዞሩብኝ። አያቦቸ ዛሬ በሳቅል ታፈርሰኝ ታጥቀተን ስታል አለች ምትዋ። በልጇ ስም የሚቀለዱ ቀልዶች እየበዙ በመምጣታቸው አትቆጭ። ይልቁንስ ትንሽ ትልቁ ሴት ወንዱ ካፉ የሚወጣውን ቃል መስማት ጆሮአቸውን ሲቀስሩ ስታይ ደስ ይላታል። አባቴ ክትፎ በላ ነው መልሱሽ? ውሸታም ተብዬ ዋለንጋል ይጀለጥም አያስበረክኩኝም። ጨበጨብላል። ትንሽ ቆይቶ አባቴ ክትፎ ነበረ የሚበላው? አለምራቁን ይዋጠ። አንቺን ያስበላሽ ነበር ወይ ውሃ ብቻ እያስጠጣ ክትፎ ያስናፍቅሽ ነበር? ማን? አባቴ ነዋ፣ የማላውቀው አባቴ። የምትመልስለት ስለማይኖራት ያልሰማች መስላ ፊቷን ታዞርበታለች።
ረጃጅም ሳሮች በሞሉበት ግቢ ህፃናት ይሯሯጣሉ። አንደኛ ደረጃ ትምህርት ቤት ነው። እናት ከልጇ ጋር ሆና ስትጠባበቀው የነበረው ሰልፍ አልቆ ተራዋ ስለደረሰ ወደ ውስጥ ገባች። ስም ተነገራት ለመስጋቢያ። ያባት አቦቸር ምንትዋብ የሚል ተጠበቀ። ግን አልሆነም። ያባቱ ስም መስጋቢያ ዝምታ ሲበዛ መልሳ መጠየቅ ግድ ገብረ መስቀል ኩራት በበዛበት ድምጽ ምንትዋብ መለሰች። ቀና ብሎ እናቱን አየ። በፈገግታ ጠይም ፊቱን አበራው። ባመጣ ያ ቀን ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መሃል ትናንሽ እግሮቹን እያሮጠ ለበርካታ ህፃናት ለሚያውቁትም ለማያውቁትም የጫወታው ርዕስ ይሄ ሆነ። አባቴን እኮ አገኘሁት እያለ የኔታ ገርባ መስቀል ይባላል እያለ ደስ የሚል የሚያሳምም ቁስል የሚያስወጣ አለንጋ ነበራቸው እያለ ደስ የሚል እናቴን የሚያናድድ ስድብ ይሳድቡኝ ነበር እያለ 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 አሁ ሚዲያና ቲዩ አሁ ሚዲያና